ራእይ የእግዚአብሔር የመጀመሪያም የመጨረሻም ድምጽ ነው። የሚጠብቅ ነገር ቢኖ ራእይ ብቻ ነው። እግዚአብሔር የሚፈልገው ሐሳብ ራእይ ነው። ራእይ ካንተ ከራስ የሚወጣ ነገር ነው። ሰልፍ ዲሲፕሊን ወሳኝ ነው። ማንነት ያለው በራእይ ውስጥ ነው ማለት ነው። ምን ተሸክመሃል ነው እንጂ ማነክ አይሰራም። ምን ራእይ ያለ ሰው ራእዩ ነው የሚመስል። ጊዜ በህይወት ውስጥ ትልቁን ሚና የሚጫወት ነው። ከትንሽ ነገር ተነሳ ምን አይነት ራእይ ያለ ራእይ ያለ የምትል ከሆነ ለራእይህ ምን አይነት ዲሲፕሊን አድርገ እየኖርክ ነው? ባለ ራእይ ነገ የሚባል ነው። ጊዜው ዛሬ ነው ብሎ የሚያምን ራስን አሳድግ። በህይወት ላይ ሪስክ የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ጊዜን ሪስፔክት አድርጋት። ጎልክ አንተ ነክ አንተ ጊዜን ማትጠቀምባት ከሆነ ጊዜ ትጠቀምባለች። በህይወት ላይ ሪስክ የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ሪስክ ወሳጅ ሰው ኮንክ ባለ ራእይ ነክ። ንቁ! በዚህ ሰዓት ላይ ራእይ ያስፈልጋችኋልና ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ምንም አይነት ዳይ የሌለበት ልጅ እንድናውቀው ከሚገባ ትልቁ የመጽሐፍ ቅዱሱ ክፍል ውስጥ እግዚአብሔር ራሳችን እንድናይ ወይም ደግሞ ራሳችን እንድንመለከት ከፈለገው ነገር ራእይ የሚባለው ትልቁ ሚና ይጫወታል። በራእይ ውስጥ ያለ ካስተሳሰብ፣ በራእይ ውስጥ ያለ አካሄድ ወሳኝ ነውና ራእይ ከሌለ መረነክ፣ ራእይ ከሌለ መድረሻ የለም፣ ራእይ ከሌለ ጎል የሌለው ሰው ነው። ጎል ከሌለ ደግሞ ምን ተጫውተ ምንስ ታሸንፋል? እንዲሁ ድካም ትርፌ ይሆናል። የሚያሳዝነኝ ነገር ራእይ የሌላቸው ወደ ከነአን የመግባት እድል ፋንታ የሌላቸው 40 ዓመት ሙሉ አንድ ተራራ በመዞር ነገር ግን አንድ ተራራ ሲዞሩ አንድ ቀን እንኳን አይደለም ተራራውን ዞረው የቆሙት፣ ነገር ግን 40 ዓመት ሙሉ በአንድ ተራራ መዞር። ለዚህ ነው መጽሐፍ ቅዱስ እንደዚህ አለ፣ ይህን ተራራ መዞር ይብቃል። የራእይ የነበራቸው ሰዎች ሁለት ሰዎች ካሌብና ኢያሱ ግን ወደዛ ገቡ። ወደ ከነአኗ ምድር ወደ ተስፋይቷ ምድር ነበራቸው ራእይ። ሌሎቹ ግን በበረሃን ሞታለን ብለው አጉረመረሙ ይላል። በዛ በበረሃ ላይ ቀጠሉ፣ ተናገሩ። ምን አሉ? በፍጹም እግዚአብሔር ሊገለን ነው ያወጣሉ። ከግብጽ ምድር ያወጣል ሊገለን ነው ብለው አፋቸውን ከፈቱ። ራእይ የሌላቸው ሰዎች ሁልጊዜ እንደዚህ ናቸው። ተንከራታች ኮከብ ናቸው። በጊዜ ውስጥ የሉም። የዛ ጊዜ ተካፋይ አይደሉም። የጊዜው ሰው አይደሉም። ነገር ግን ያለፈባቸው ሰዎች ናቸው። ጊዜያቸውን በሌላ ቦታ ላይ ያጠፉ ሰዎች ናቸው። ለዚህ ራእይን የምትፈልጉ ሰዎች፣ ራእይን የምታዩ ሰዎች፣ ራእይን በህይወት ላይ መርህ አድርገን ለምታመጣ ሰው እኔ ዛሬ እመክርሃለሁ። ራእይክ ያንተና ያንተ ነው። ራእይክ ማንም ሰው አይደለም ያለው፣ አንተ ጋር ነው ያለው። ስለዚህም the year of breakthrough ወይንም the year of the month of breakthrough ወይንም the day of breakthrough ብለህ ወይንም the week of breakthrough ብለህ ጀምር። የጥርመሳ ቀኔ ነው በል፣ የጥርመሳ ሳምንቴ ነው በል፣ የጥርመሳ ወሬ ነው በል፣ የጥርመሳ አመታቶቼ ናቸው ከዚህ በኋላ በል። እንግዲህ እንደዚህ ብለህ የምታምን ሰው ስትሆን ጊዜ የተባለ ነገር ትልቁ ሚና ይጫወታል። ስለዚህ ከጊዜ ጋር ያለህ አመለካከት ምን ይመስላል? የተለየ ሰው አይደለህም ወይም የተለየ ሰው ነኝ ከጊዜ ውጪ ነኝ ልትል አትችልም። ጌታን ተቀብያለሁ፣ በአዲስ ቋንቋ እናገራለሁ፣ ሁሌ ጸልያለሁ፣ ስለዚህ እኔን ጊዜ አይመለከተኝም። ወንድሜ በጊዜ ውስጥ ያለክ ሰው ነክ። ከፀሐይ በታች ለሚኖሩ ሰዎች በሙሉ ከኖህ ጊዜ ጀምሮ በቃ እግዚአብሔር ወስኗል። ምድርን ሲፈጥር ጨለማ ብርሃን ብሎ ፈጠረ፣ ቀንና ማታ ብሎ ፈጠረ። ስለዚህ አንድ ነገር ተረዳ። በዚህ በጨለማም በብርሃንም ወይንም በቀንና በሌሊትም በየትኛውም መንገድ ይሁን የትኛውም ሰው ሁን የሃይማኖት አይመለከትም፣ ጾታን አይመለከትም፣ ምንንም አይመለከትም። ጊዜ የሁሉ ነገርክ ወሳኝ ፓርት ነው። ስለዚህ ስለ ጊዜ ያለ አመለካከት ይጠቅማል። ማለት ምን ማለት ነው? ጊዜ ሲባል ጊዜ ራስህን የምትቆጥርበት ጊዜ ነው። የዚህ ጊዜ ሰው ነኝ፣ ተቀብያለሁ ጊዜውን፣ ራሴን የማይበት ጊዜ ነው፣ ሞታበት ጊዜ ነው፣ የሚሄድበት ጊዜ ነው ብለህ ተወስናለህ። እንደዛ የማትወስን ሰው ከሆንክ ደግሜ ላለ እንደዛ የማታይ ሰው ከሆንክ በህይወት ውስጥ ማለፍ የሚገባህን ነገር አታልፍም። መቆም የምትገባህ ነገር ላይ አትቆምም፣ ወይንም ደግሞ መሆን ወደሚገባህ አትፈጥንም። ምክንያቱም ጊዜ ሰውን ሁሉ የሚያሻግርበት ነውና። ምን እየፈለክ ነው? ምን እየተመለከትክ ነው? ታገኘው ዘንድ ትፈልጋለህ? አንድ ነገር ተረዳ፣ ጊዜህን ወስንበት።
ከጊዜ ጋር ያለ ማንነት ነውና ትልቁ ሚና የሚጫወተው የጊዜ ሰው ነው። ዛሬ ስመለከተው ልጆች ሆነን የሄድንበት መንገዶች ልጆች ሆነን ያገለገልንበት ልጆች ሆነን እንደዚህና እንደዛ ይሆንበት አለ። ዛሬ ደግሞ እንደ ጎልማሳ እንደ ሙሉ ሰው ደግሞ ሆነን አሁን ደግሞ ቆመናል። የሚደንቅ ነው። ከዚህ ጊዜ በኋላ ደግሞ ወደ ሽምግልና ይሄዳል፣ ወደ ማርጀትም ይመጣል። ጊዜውን ካልተጠቀምክ ግን አይ ልጆኜ እንዲህ ነበርኩ፣ አይ ልጆኜ እንደዛ ነበርኩ ይያልክ ነው መተወራ። በጣም ይደንቀኛል። ዞር ብዬ ስመለከተው በቤተ ክርስቲያን ውስጥ ያሳለፍናቸው የልጅነት ዘመናቶች ወይም ደግሞ ያስተማሩን ሰዎች ወይም ያሳዩን ሰዎች ወይም ራሳቸውን ሰጥተው የሸለሙን ሰዎች ያን ጊዜያቸውን አጥፍተው ራሳቸውን ያስተማሩን ሰዎችን ስመለከት ዛሬ ላይ እንዴት አርጅተው እንዴት ወርደው እንዴት ራሳቸውን ሳገኛቸው ምን አይነት ስሜት እንደሚሰማኝ ነገ ተከታይ እኔ ነኝ ላለሁ ድጋሚ ነግራለሁ። ነገ ተከታይ አንተ ነህ። ምክንያቱም ጊዜን በየትኛው ቦታ ነው ያሰፋው? ለዚህ ነው መጽሐፍ ቅዱስ ታማኝ አድርጎ ስለቆጠረኝ ላገልግሎት ሾመኛለ። ስለዚህ በጌታ ቤት ውስጥ እንደዚህ ከሆነ በሌላኛውም የህይወት ዓለም አንድ አይነት ነው። ብራዘር የት ጋራ ነው? ድሮ ልጆኜ ጋራጅ ግንትም ብዬ ነበር እማር ነበር ጧጧት ላይ ሄድ ነበር ከትምርት በፊት ላይ ከዛ ጋራጅ ተማርኩ። ከዛ አሁን ያለው ደሞ ጋራጅ ከፍቼ ነው ያለው። ሌላ ሰው ይመጣል። አርጅተ ደግሞ ገንዘብ ለመሰብሰብ ብቻ 11 ሰዓት የምትሄድበት ዘመን ይመጣል። አቅም ስለሌለ እሱንም ደግሞ አሳልፈ ሰጠክ ቤት ውስጥ ደግሞ የምትተኛበት ጊዜ ይመጣል። እንዴ ነግራሃለሁ ቀን ሳለ መስራት ያንተ ድርሻ ነው። ስለዚህ ለራይክ እንዴት ነው የምትሰራው? ለራይክ እንዴት ነው የምትንቀሳቀሰው? ምን ለመሆን ታስባለህ? ራዩ በዛ ውስጥ ነው ያለው። ምክንያት አትስጥ። ደግሜላለሁ ምክንያት አትስጥ። ምክንያቶችን ሰጥተህ የምትንቀሳቀሰው ህይወት አይደለም። ይሄ ያለ ምክንያት የምትገባበት ህይወት ነው። ደግሜላለሁ ያለ ምክንያት የምትገባበት ህይወት ነው። ያለ ምክንያት የምትወጣበት ህይወት ነው። ያለ ምክንያት የምትከብርበት ህይወት ነው። ስለዚህ ምክንያቶችን አትደራርብ። ለምሳሌ ነገ ጀምራል ወይም ነገ ላይ ፕሮግራሜን ይጀምራል በቃ ከዚህ ቀን ጀምሮ እሰራለሁ ብለ አትጀምር። ምክንያቱም ነገ ሲመጣ አንተ ነገ ሰው አይደለህም፣ የዛሬ ሰው ነህና። የነገ ሰው ነገ ራሷ ክፋቷን ይዛ ነው የምትመጣው። ነገ ራሷ ማንነቷን ይዛ ነው የምትመጣው። ነገ ራሷን ለማስተዋወቅ ነው የምትመጣው እንጂ እኔ ነግራለሁ ነገ ላንተ የሆነ ነገር ተሸክማላ አትመጣም። ለዛሬ የሚሆነውን ነገር መስራት ከቻልክ ነገ ራሷ ምን ይዛ የምትመጣውን ቻሌንጅ ይዛ የምትመጣውን አቅም ይዛ የምትመጣውን ጉልበትን ሁሉ ጥሳት ታልፋለ። ብሬክ ስሩ የሚባለው ታሪክ እዚህ ጋር ነው። እዚህ ብሬክ ስሩ መንዝ ነው ወንድሜ፣ ወሩ አይደለም። ብሬክ ስሩ ራስህን ለእኔ ይሄ መንዝ ራሴን በዚህ ነገር አጠፋለሁ የምትለው ነገር ነው። ይሄ ብሬክ ስሩ የሆነለ ጥርመሳ ሆኖ የምትወጣበት ነገር። ግን እንደዛ ካልሆነ የሚደንቀው ነገር ወቅቶች ይመጣሉ፣ ወቅቶች ይሄዳሉ። ተመልከት፣ አሁን እንኳን ያላሰብከው ወቅት መጥቶ ቤት አስቀምጦሃል። በዚህ ቤት ውስጥ በተቀመጥ ጊዜ ምን አይነት ሰው መሆን ትፈልጋለህ? አጥፊ ሰው ወይንስ ደግሞ የበረከት ሰው? አየ ወቅቱ ይዞልክ የመጣው ማንኛውንም ክፉ ነገር ሊሆን ይችላል፣ በጎ ነገር ሊሆን ይችላል። ነገር ግን ሁሉን የሚቀይር ማንነት ግን አንተ ውስጥ አለ። ያንን ማንነት ማንቀሳቀስ ያንተ ፋንታ ነው። ራስን ስትመለከት እንዴት ትመለከታለህ? የጊዜን የሚዋጅ ሰው፣ ጊዜ ላይ የማሸነፍ ያለው ሰው፣ በጊዜ ደግሞ ሌላኛውን ህይወት የሚገባ ሰው ብለህ ነው የምታስበው? እንደዛ አይነት ሰው ከሆነ የምታስበው አንተ ሰው መሆን የምትችለው ነገር አለክ። አንተ ሰው መሆን የምትፈልገው ነገር በውስጥህ ላይ ተቀምጧል። ያ የተቀመጠው ነገር እንዴት ነው የሚንቀሳቀሰው? ምርጫው ያንተ ነው። ምን እየፈለክ ነው? ምን እየተመለከትክ ነው? እስክታገኘው ድረስ ትንቀሳቀሳለህ? ነገ አትበል፣ ወይም ደግሞ የሚቀጥለው ሰኞ ጀምራለሁ አትበል። ዛሬ ሮብ ሆኖ ሳለ ነገ ሰኞ ላይ ጀምራለሁ ብለህ አታስብ። ወንድሜ ሰኞ ያንተ አይደለም። the only ሮብ ቀን ነው ያንተ። ይቺ ቀናት የኔ ብሎ የሚወጣ ሰው ነው መሆን የሚችለው። ጊዜ ትልቁን ሚና ይጫወታልና። እንደገናም ደግሞ ሌላኛው ፓርት ላይ ቀኔ አይደለም አትበል። ቀንህ ያልሆነ ቀን በምድር ዘመን ላይ ማንም የለውም። ለሁሉም ሰው 24 ሰዓት ራሷን ይዛ መታለች። ጨካኝ ናት። ልታደይ፣ ልትገልክ፣ ልታጠፋክ ወይም ደግሞ አሳዳጅ ከሆና ልትጠይቅክ 24 ሰዓት መታለች። ደግሞ 24 ሰዓት በሌላኛው ፊቷ ደግሞ ልታነሳ፣ ልትሸለመ፣ ልታሮጥ፣
ልታቆምك መታለህልች እንዴት ነው የምትመነዝራት ነው ጨዋታው 24 ሰዓትን እንዴት ነው የምትጠቀምባት ለማንም ሰው ባለ ሀብት ናት 24 ሰዓት መንዘራው ግን የራሳችን ፋንታ ነው እንዴት መንዘራው ማየት ትፈልጋለህ አንድ ቢሊየን ብር እንደማለት አንድ ትሪሊየን ብር እንደማለት አንድ መቁጠር እንኳን እስከሚያቀት አይነት ብር ማለት 24 ሰዓት ናት 24 ሰዓቷን መጠቀም ከቻልክ ወዴት እንደምትሄድ ታውቃለህ ወዴት እንደምትደርስ ታውቃለህ ምክንያቱም ምንዝሩ ያለው እዛ ላይ ነው የምትመነዝራት አንተ ብቻ ናት እንግዲያውስ ተረዳኝ ነገ ያንተ ቀን አይደለም ዛሬ ያንተ ቀን ነው ወይንም ደሞ ርቦኛል ደክሞኛል ወይንም ደሞ ደብሮኛል ምናምን ይያልካትጣ እቺ ቀን ላታገኛት ላታያት ወይንም ደሞ በትናንት ሂሳብ ላትመለከታት ቺቀን መታለች እንዴት ነው መታጠፋት ነው ብሬክ ስሩ ያለው የት ቦታ ነው አጥፈተ መትሄደው ነው ግዲያውስ እለምናለሁ ተነሳ ጊዜ ወርቅ ነው stay your blessed couple I'll see you tomorrow morning